ሰላም ተናስተልነ ክብራትና ክብራን የማለዳ ተከታታዮች እንደምናደራችሁ እንደምናረፈዳችሁ ይህ በእለቱ የሚቀርብላችሁ የማለዳ ሚዲያ የዜና አውዳችን ነው። በዚህ ሰዓት የተለያዩ ዜናዎችን ይዘንላችሁ እንቀርባለን። ከኛ ጋር ተሆኑ ዘንድ ያክብሮት ግብዣችን ኮድሁ ለእናንተ ይደርሳል። የአስቸኳይ ጊዜ አዋጁ እንደማይራዘም ተጠቆመ። ነባር ህጎችና አዳዲስ የሚወጡ መመሪያዎችን በመተክነት ተግባራዊ ይሆናሉ ተብሏል። የኮሮና ወረርሽኝን ስርጭት ለመከላከል የወጣው አስቸኳይ ጊዜ አዋጅ እንዳይራዘም በዚህ አዋጅ በመተክነት ነባር አዋጆችን እነሱን መሰረት አድርገው እንደሚወጡ አዳዲስ መመሪያዎች መጣቀማቸውን የቫይረሱን ስርጭት ለመቆጣጠር መታቀዱም ተጠቆመ። መጋቢት 30 ቀን 2012 ዓ.ም ተመረተ ታውጆ ተግባራዊ ሲደረግ የቆየው አስቸኳይ ጊዜ አዋጁ የተወሰነለት የአምስት ወራት እድሜ ነሐሴ 30 ቀን 2012 ዓ.ም ተመረተ የሚጠናቀቅ ሲሆን አዋጁ ከወጣበት የኮሮና ወረርሽኝ ስርጭት በከፍተኛ ደረጃ የጨመረበት በዚህ ወቅት የአስቸኳይ ጊዜ አዋጁን ማራዘም አስፈላጊ እንዳልሆነ መንግስት ማመኑን ሪፖርተር ከመንጮቹም ለመረዳት ተችሏል። በአማራጭነት በስራ ላይ ያሉ ነባር አዋጆችና እነዚህን መሰረት ያደረጉ አዳዲስ ደንቦችን መመሪያዎችን በማውጣት አስቸኳይ ጊዜ አዋጁን የታለመውን የቫይረሱን ስርጭት የመግታት አላማና ሚና በመተካት ጥቅም ላይ እንዲውል መታቀዱን የሪፖርተር ምንጮች ገልጸዋል። ጭት ለመከላከል ራሱን የቻለ የኮሮና መመሪያ እንዲወጣ መታቀዱን ተጠቁመዋል። እነዚህን አዋጆች መሰረት በማድረግ የኮሮና ወረርሽኝ ስርጭትን ለመቆጣጠር የሚያስችሉ ጊዜያዊ መመሪያዎችን በማውጣትና ተግባራዊ በማድረግ አስቸኳይ ጊዜ አዋጁን ይሰጥ የነበረውን ፋይዳ ማግኘት እንደሚቻል መታመኑን ምንጮች አመልክተዋል። የአስቸኳይ ጊዜ አዋጁ ለአምስት ወራት ጊዜ ገደብ የወጣ መሆኑንና ይህ የጊዜ ገደብ በመጪው ቅዳሜ እንደሚጠናቀቅ ገልጸው ፓርላማ ሊሰበሰብ የሚችለው አዋጁን ለማራዘም እንደሆነ የጠቀሱት ምንጮች ጊዜው ተጠናቀቀ ማለት አዋጁ ጥቅም ላይ ሊውል አይችልም ማለት እንደሆነና ለዚህ ተብሎ ፓርላማው ሊሰበሰብ እንደማይችል ገልጸዋል። አስቸኳይ ጊዜ አዋጁን በጸደቀበት ወቅት የአዋጁን አፈጻጸም እንዲከታተል በፓርላማ የተቋቋመው የአስቸኳይ ጊዜ አዋጅ አፈጻጸም መርማሪ ቦርድ በአዋጁ አፈጻጸም ላይ ያደረገው የግምገማና ቀጣይ አቅጣጫዎች የተመለከተ ምክረ ሐሳቡን ለመንግስትና ለፓርላማ እንዳቀረበ ታውቋል። ቦርዱ ባቀረበው ምክረ ሐሳብ የአስቸኳይ ጊዜ አዋጁ ተፈጻሚነት ሲያበቃ መንግስት የሚያደርገውን የመከላከል እንቅስቃሴ የሚደግፉ አሰራሮች አስቀድመው ካልታዩ ለኮሮና ቫይረስ የሚያጋልጡ ሁኔታዎች በህግ ለመቆጣጠር ክፍተት ሊፈጠር ይችላል ማለቱም ተሰምቷል። አዋጁን ተከትለው ተግባራዊ የሚደረጉ የህግ ማዕቀፎች መለየት እንደሚገባቸው ባቀረቡት ምክረ ሐሳብም አሳስቧል። በተለይም በነሐሴ መጨረሻ እስከ መስከረም 2013 ዓ.ም ተመረተ መገባደጃ ድረስ በርካታ ሰዎች የሚያሰባስቡ ብሔራዊና ባህላዊ ክብረ በዓላት መኖራቸውን ለኮሮና ቫይረስ መስፋፋት ምክንያት ስለሚሆኑ ቀዳሚ የጥንቃቄ እርምጃ ከወዲሁ መወሰድ እንዳለበት መክሯል። በተጨማሪም በድጋፍ ይሁን በተቃውሞ ታቅደው ይሁን በድንገት የተካሄዱ ሰልፎችን ስብሰባው ለቫይረሱ ስርጭት መስፋፋት ምክንያት ከመሆናቸው በፊት የመፍትሄ መንገዶችን ከወዲሁ እንዲታሰብበት አሳስቧል። የይቅርታና የአመክሮ መስፈርት የሚያሟሉ የህግ ታራሚዎችን ቢለቀቁ በማረሚያ ቤቶች የሚስተዋለውን የኮሮና ቫይረስ ወረርሽኝ ለመቀነስ የሚረዳ ምክረ ሐሳብ መኖሩንም ጠቁመዋል። ይህ ማለዳ ነው። የታላቁ ህዳሴ ግድብን ግንባታ ሰራተኞችን ለማመስገን ያለመ የሙዚቃ ኮንሰርት ሊዘጋጅ ነው። ታላቁ የኢትዮጵያ ህዳሴ ግድብ በሚገነባበት ቦታ ላይ በግድቡ ሰራተኞች እየተሳተፉ ያሉ ሰራተኞችን ለማመስገን ያለመ የሙዚቃ ኮንሰርት ለማቅረብ መታሰቡን የኢትዮጵያ ዜና አገልግሎት አስነብቧል። በኮንሰርቱም የኪነ ጥበብ ባለሙያዎች ሀገራዊ የጥበብ ሰዎችን የወከለ ስራ በማቅረብ በህዳሴው ግንባታ ስራ ላይ እየተሳተፉ ያሉትን ያመሰግኑበታል የተባለ ሲሆን የሚቀርብበት ጊዜ ወደፊት በኮሮና ቫይረስ ወረርሽኝ ሁኔታ ተመስርቶ የሚወሰን መሆኑን የተገለጸው ይህ ማለዳ ነው። በኮንሶና በጉራጌ ዞኖች ጸጥታ መደፍረስ የተጠረጠሩ 34 አመራሮችና ባለሙያዎች ተያዙ። በደቡብ ክልል በኮንሶና በጉራጌ ዞኖች በተፈጠረ የጸጥታ መደፍረስ ባስከተለው የዜጎች መፈናቀል ሞትና ንብረት መውደምን የተጠረጠሩ 34 አመራሮችና ባለሙያዎች በቁጥጥር ስር እንዲውሉ መደረጉን የደቡብ ክልል የብልጽግና ፓርቲ ጽህፈት ቤት አስታወቀ። የፓርቲው ጽህፈት ቤት ኃላፊ አቶ ጥላሁን ከበደ የችግሩ መንስኤ የሆኑና
የመሩ 11 አማራሮች በቁጥጥር ስር ውለው በህግ እንዲጠየቁ ምርመራ መጀመሩን ተናግረዋል። ሐላፊው በመግለጫቸው በኮንሶና በአሌ ማህበረሰብ ለረጅም ዘመናት በጋራ የሚጠቀሙ ከሰላ የሚባል ደን ምክንያት ተደርጎ የተፈጠረውን ችግር ሰው እርስ በርስ እንዲያልቅ ታቅዶ የተሰራ ነው ማለታቸውን የኢትዮጵያ ዜና አገልግሎት ዘግቧል። ይህ ማለዳ ነው። ለ20 80 እና ለ40 60 ተመዝጋቢዎች ሆነው ቤት ያልደረሳቸው ፍላጎትና አቅምን ያላቸው ነዋሪዎች በማህበር ተደራጅተው የጋራ ቤት ለመገንባት እንዲችሉ የአማራጭ ውሳኔ ተላለፈ። የአዲስ አበባ ከተማ አስተዳደር ካቢኔ የመኖሪያ ቤት ችግርን ለመቅረፍ ለ20 80 እና 40 60 ተመዝጋቢዎች ሆነው ላልደረሳቸው ፍላጎትና አቅም ላላቸው ነዋሪዎች በማህበር ተደራጅተው የጋራ ቤት ለመገንባት እንዲችሉ አማራጭ መፍትሄ አስተላልፏል። የአዲስ አበባ ከተማ አስተዳደር ካቢኔ በዛሬው ዕለት 30ኛ መደበኛ ጉባኤውን አካሂዷል። ጉባኤው በተለያዩ አጀንዳዎች ዙሪያ የተወያየ ሲሆን በከተማው የሚታየውን የመኖሪያ ቤት እና የትራንስፖርት ችግር ከመፍታት አንጻር አጽንኦት ሰጥቶ ተወያይቶበታል። ችግሮቹን ለመፍታት ካቢኔው በተለያዩ አማራጮች ሐሳቦች ዙሪያ ሰፊ ውይይትም አድርጓል። በዚህ መሰረት የመኖሪያ ቤት ችግር ለመቅረፍ ለ20 80 እና 40 60 ተመዝጋቢዎች ሆነው ቤት ያልደረሳቸው ፍላጎትና አቅም ያላቸው ነዋሪዎችን በማህበር ተደራጅተው የጋራ ቤት ለመገንባት እንዲችሉ ከተማ አስተዳደሩ የመሬት አቅርቦት በማድረግ ራሳቸውን እንዲገነቡ ለማድረግ አማራጭ መፍትሄ ውሳኔ አስተላልፏል። ከዚያም ባለፈ በከተማዋ የሚስተዋለውን የትራንስፖርት ችግር ለመቅረፍ 400 አውቶቡሶችን ግዢ በልዩ ልዩ ሁኔታ እንዲከናወንና በብልሽት አገልግሎት መስጠት ያቆሙ 125 አውቶቡሶችን በአስቸኳይ አስፈላጊው ጥገና ተደርጎላቸው ከአዲስ አመት የመጀመሪያ ቀናት ጀምሮ አገልግሎት ላይ እንዲውሉ ውሳኔ አስተላልፏል። የማህበር ልማት መምሪያ እና ተያዥ ጉዳዮች በተመለከተ በአዲስ አበባ ከተማ የቤቶች ልማት ቢሮ በቀጣይ ዝርዝር መረጃ የሚሰጥ መሆኑን የከንቲባ ጽህፈት ቤት ፕሬስ ሴክሬታሪያት ቢሮ ያገኘነው መረጃ ያመለክታል። ይህ ማለዳ ነው። በወቅታዊ የኢትዮጵያ የኮቪድ-19 መረጃዎችን አስመልክቶ የደረሰን መረጃ እንደዚህ እናቀርብላችኋለን። በሶማሌ ክልል ባለፉት 24 ሰዓታት ውስጥ 783 የላብራቶሪ ምርመራ ተደርጎ 63 ሰዎች በኮቪድ-19 መያዛቸው ተረጋግጧል። በኦሮሚያ ክልል ባለፉት 24 ሰዓታት ውስጥ 4067 የላብራቶሪ ምርመራ የተደረገ ሲሆን 119 ሰዎች በቫይረሱ መያዛቸውም ተረጋግጧል። በቫይረሱ ከተያዙት መካከል 21 በምዕራብ አሩሲ፣ 10 ከአሰላ ከተማ፣ 10 ከቢሾፍቱ ከተማ፣ 9 ከምዕራብ ሸዋ፣ 8 ከጅማ ከተማ እንደዚሁም 8 ከነቀምት ከተማ እንደሚገኙበት ተገልጿል። በቤንሻንጉል ጉሙዝ ክልል ባለፉት 24 ሰዓታት ውስጥ 307 የላብራቶሪ ምርመራ ተደርጎ 82 ሰው በኮሮና ቫይረስ መያዛቸውም ተረጋግጧል። በቫይረሱ ከተያዙት መካከል 35 በጉባ ወረዳ፣ 15 በከምዥዋግ ወይንም ከበሎ ጀንጋፎይ ወረዳ፣ 9 ከማኦና ኮሞ ወረዳ፣ 9 ከባምቢስ ወረዳ፣ 9 ከአሶሳ ወረዳ ይገኙበታል። በአማራ ክልል ባለፉት 24 ሰዓታት ውስጥ 5641 የላብራቶሪ ምርመራ ተደርጎ 91 ሰዎች በኮሮና ቫይረስ መያዛቸውም ተረጋግጧል። የአንድ ሰው ህይወትም ማለፉም ሪፖርቱ ያስረዳል። በቫይረሱ ከተያዙት መካከል 33 በሰሜን ወሎ ዞን፣ 24 በምስራቅ ጎጃም ዞን፣ 7 ከማዕከላዊ ጎንደር ዞን፣ 6 ከደሴ ከተማ፣ 5 ከሰሜን ሸዋ ዞን፣ 4 ከጎንደር ከተማ ይገኙበታል። በድሬዳዋ ከተማ ባለፉት 24 ሰዓታት ውስጥ 164 የላብራቶሪ ምርመራ ተደርጎ 17 ሰዎች በኮቪድ-19 መያዛቸውም ተረጋግጧል። ሁሉም ከማህበረሰቡ የተወሰዱ ናሙናዎች የተገኙ ናቸው። በሌላ በኩል በአፋር ክልል ባለፉት 24 ሰዓታት ውስጥ 459 የላብራቶሪ ምርመራ የተደረገ ሲሆን 168 ሰዎች በኮሮና ቫይረስ መያዛቸውም ተረጋግጧል። ይህ ማለዳ ነው። ለዛሬው የዕለቱ የነበረን ዜና ይሄው ነው። ከኛ ጋር ስለነበራችሁ ከልብ እናመሰግናለን። በቀጣዩ ዕለት የሚኖረንን ዜና ዘገባ ይዘን እስከምንቀርብ ድረስ ሰላም ቆዩልን፣ ሰላም ሁኑልን። መልካም ጊዜ።